ብርሃን ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት በትኩረት እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበም። ምክር ቤቱ በአምስተኛ መደበኛ ጉባኤው የሚኒስቴሩን የስምንት ወራት እቅድ አፈጻጸም ሪፖርት ገምግሟል። ወይንሸት ደጀኔ አምስተኛ መደበኛ ስብሰባ ነው። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ የሚኒስትሩን የስምንት ወራት አፈጻጸም ለህዝብ ተወካዮች ምክር ቤት አቅርበዋል። በበጀት ዓመቱ ስምንት ወራት ከወጪ ንግድ ገቢ 2.5 ቢሊዮን ዶላር ገቢ መገኘቱን ሚኒስትሩ ባቀረቡት ሪፖርት አመልክተዋል። የዋጋ ንረትን ለማረጋጋት እንደ ዘይት፣ ስንዴና ሌሎች መሰረታዊ ፍጆታ እቃዎች ከውጭ ሀገር በማስገባት ለተጠቃሚ መቅረቡን የገለጹት በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ ከፍተኛ ጭማሪ ያሳየ ቢሆንም መንግስት የስንዴ ፍላጎት ጉለትን ለመሙላት ግዢ ከተፈጸመው 4 ሚሊዮን ኩንታል ውስጥ 1.7 ሚሊዮን ኩንታል ስንዴ በተቀመጠው የአሰራር ስርዓት መሰረት ለጸጥታ አካላትና ለህብረተሰቡ በመሰራጨት ላይ ይገኛል። ከስኳር አቅርቦትና ስርጭት ጋር በተያያዘ ባለፉት 8 ወራት ከ1.44 ሚሊዮን ኩንታል በላይ ስኳር እንዲቀርብ ተደርጓል። ይህም ከሀገራዊ ፍላጎት አንጻር 42.4% ይሸፍናል። ለአቅርቦት አፈጻጸም ማነስ በዓለም አቀፍ ደረጃ የመሰረታዊ ሸቀጦች ዋጋ መናር እንዲሁም የውጭ ምንዛሪ አቅርቦት እጥረት በዋናነት ይጠቀሳሉ። የምክር ቤቱ አባላትም ሪፖርቱን መሰረት በማድረግ የተለያዩ ጥያቄዎችን አንስተው ሚኒስትሩ ምላሽ ሰጥተውበታል። የመንግስት ሰራተኛው የኑሮ ውድነቱ ሊቋቋም አልቻለም። መንግስት በዚህ ጉዳይ ዝምታም መርጧል። ለምን? ዓለም ላይ እስካሌት እያደረገ ያለው የዋጋ ሁኔታ ኢትዮጵያ ላይ ቀጥታ ኢምፖርት የሆነ ኢንፍሌሽን ጫና እየፈጠረ ያለበት ሁኔታ አለ። ይህም ሆኖ ግን መንግስት ቅድሚያ ሰጥቶ ካለው ሪሶርስ የህዝብን የፍጆታ ሚኒመም ፍጆታ ለማሟላት ከፍተኛ ጥረት እየተደረገ ያለበት ነው። ሁለተኛ፣ ዛሬ እኮ ሸማቾች ላይ ስንሄድ 10 ሰዓት 12 ሰዓት ሰልፍ ይዞ 3 ሰዓት ሲሆን እኮ የለም ነው የሚባለው። ምን አይነት የሰው ወሽመጥ እንደሚቆረጠው ለዚህ ምክር ቤት አባል ግልጽ ይሆናል ብዬ ነው የማስበው። ይሄ በደንብ መታየት አለበት። የአቅርቦትን ጉድለት ለማሟላት መንግስት በተለይ ከዘይት ጋር በተያያዘ ቀደም ሲል ተገዝቶ በተለያየ ምክንያት ወደ ሀገር ውስጥ ያልገባ 10.5 ሚሊዮን ሊትር ዘይት በተቻለ ፍጥነት ወደ ሀገር ውስጥ እየገባ ያለበት ሁኔታ አለ። ከፍተኛ የዋጋ ንረት የታየባቸውን የኢንዱስትሪ እቃዎችና የግንባታ እቃዎች ለምሳሌ የሲሚንቶ፣ ብረት፣ ቆርቆሮና ሌሎች ግብአቶችን ዋጋ ለማረጋጋት ሚኒስቴር መስሪያ ቤቱ ምን እርምጃዎችን ወስዷል? አይደለም በሀገር ውስጥ ሲሚንቶ ማቅረብ ለውጭ ሀገር ለመሸጥ የሚያስችል የማምረት አቅም አለን ባሉን ፋብሪካዎች። ችግሩ ከግብአትና ከጸጥታ ጋር የተያያዘ የማምረት አቅማችንን መጨመር አለመቻላችን። ብረት ግን ከዚህ የተለየ ነው። ብረትን ያሉ ፋብሪካዎች 100% ቢያመርቱም የሀገራችን የኮንስትራክሽን ኢንዱስትሪ በሚፈልገው ልክ ብረት ማቅረብ አንችልም። ስለዚህ ከብረት ጋር በተያያዘ የሀገር ውስጥ ፋብሪካዎች እንዲያመርቱ ማድረግ፣ ከውጭም ብረት የሚገባበትን ሁኔታ ማመቻቸት ነው። የንግድና ቀጠናዊ ትስስር ሚኒስቴር በሀገሪቱ የተከሰተውን የዋጋ ንረት ለማረጋጋት በትኩረት ሊሰራ እንደሚገባም በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አሳስቧል። የውጭ ንግድ ገቢያችንን ከማሳደግ አንጻር እየተካሄደበት ያለው እንደ ጠንካራ ጎን ማንሳት ይቻላል። እንደ ቁልፍ ተግባር ሚኒስቴር መስሪያ ቤቱ ሊያተኩርበት የሚገባው የኑሮ ውድነትን በተመለከተ ነው። ለሀገራችን የዋጋ ግሽበት ዋነኛ ምክንያት ብለን ልናነሳ የሚቻለው እንደተነሳውም አንዱ በዓለም ደረጃ የተከሰተው ክስተቶች ናቸው። እሱን እንደ ዓለም ማየት ይቻላል። ሌላው በሀገራችን ያሉት ሁለንተናዊ ሁኔታ እንዲሁም በአንዳንድ አሻጥረኞች የሚሰሩ ስራዎች መሆኑ ይታወቃል ማለት ነው። ይህ ችግር ገፍቶ ህብረተሰቡ ላይ ችግር እያመጣ እንደመሆኑ መጠን ሚኒስቴር መስሪያ ቤቱ በተለየ ሁኔታ የመፍትሄ አቅጣጫ በማስቀመጥ ሊሰራበት የሚገባ ጉዳይ ነው። የዋጋ ንረትን ለማረጋጋት ከባለድርሻ አካላት ጋር በቅንጅት እንደሚሰራም የንግድና ቀጠናዊ ትስስር ሚኒስትር ገልጿል።
በአማራ ክልል ባህር ዳር ከተማ ከ330 ሚሊዮን ብር በላይ ወጪ የሆነበትን የግብርና ምርቶች ማቀነባበሪያ መዳረሻ ገበያ ስራ ለማስጀመር እየተሰራ እንደሚገኝ የክልሉ የመዳረሻ ገበያዎች ኢንተርፕራይዝ አስታወቀም። የገበያ መዳረሻዎች መስፋፋት የመሸጫ ቦታ እጥረትን ከማቃለል ባለፈ ለግብይት ስርዓቱ ህጋዊነት ከፍተኛ ሚና እንደሚኖረውም ነጋዴዎች ገልጸዋል። ራሄል ፍሬው። አምራቾች አስመጭና ላኪዎችን ከቸርቻሪ ነጋዴዎችና ተጠቃሚው ህብረተሰብ ጋር በቀጥታ ማገናኘትን በማለም በመንግስት የልማት ድርጅትነት የተመሰረተ ነው የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ። ኢንተርፕራይዙ በ336 ሚሊዮን ብር ወጪ በባህር ዳር ከተማ ያስገነባው የገበያ ማዕከል ግንባታው በ2012 ዓ.ም ቢጠናቀቅም ወደ ስራ መግባት ሳይችል ቆይቷል። የኢንተርፕራይዙ ዋና ስራ አስኪያጅ አቶ ተዋቸው ወርቁ የገበያ መዳረሻው ስራ ለመጀመር የዘገየበትን ምክንያቶች ይጠቅሳሉ። አንዳንድ ያልተሟሉ ነገሮች ነበሩ። መብራት አልገባም ነበር፣ አሁን ነው መብራት የገባ። ለምሳሌ ሽንት ቤት አልነበረም፣ አሁን ቅርብ ጊዜ ነው እኛ ሽንት ቤት ያሰራን። እነዚህ የጎዳደሉ ነገሮችን ስናሟላ ቆየን። ስራ ልናስጀምር ስንል ያው በገጠመን የአሸባሪ ጦርነት ምክንያት ተፈናቃዮችን ሲያስተናግድ ቆየ። አሁን ከሚቀጥለው ሰኞ ጀምሮ ከጽዳት ጀምሮ እዚህ ቀለም የማስቀባቱን አንዳንድ የጎደሉ ልማቶችን የማሟላቱትም ስራው ኢንተርፕራይዙ ይሰራል። በቅርብ ቀን ስራ እንጀምራለን። የገበያ መዳረሻ ወደ ስራ ባለመግባቱ በገበያው ላይ የሚታየው የተበላሸ የግብይት ስርዓት እድሜ ከማግኘቱ በላይ ሀገርና ህብረተሰብን ተጎጂ ማድረጉን የገለጹት ኃላፊውም ኢንተርፕራይዙ የተቋቋመለትን አላማ ለማሳካት እየሰሩ መሆኑን ይገልጻሉ። በዋናነት ከግብይት ስርዓቱ ህዝቡን ተጠቃሚ ማድረግ አላማ ነው ያለው። ሁለተኛው ዓላማ ይህ የልማት ድርጅት ከአስመጪዎች፣ ከላኪዎች፣ ከአከፋፋዮች፣ ከዩኒዮኖችና ከማህበራት ከሁሉም የገበያ ተናን ጋር አብሮ ስለሚሰራ ወደ ውጭ የሚላክ ብዙ ምርት አለው አማራ ክልል። ስለዚህ ከላኪዎች ጋር በተቀናጀ መልኩ አብሮ ሰርቶ የውጭ ምንዛሪ ማሳደግ ነው ሁለተኛ የተቀመጠለት ዓላማ። ገበያ መዳረሻውን ስራ ለማስጀመርም ኢንተርፕራይዙ ከነጋዴው ማህበረሰብ ጋር መክሯል። የገበያው ስራ መጀመር የነበረባቸውን የመሸጫ ቦታ ችግር ከማቃለል ባለፈ በግብይት ስርዓቱ የገጠማቸውን ችግር የሚቀርፍ መሆኑንም ነጋዴዎች ይገልጻሉ። ብር ኑሮሽ ቦታ አጥተሽ የምትሰቃይበት ነገር ነው። በጣም ብዙ ችግር ያለ ይህን የገበያ አዳራሽ ከፍቶ ትልቅ ወጪ አውጥቶ በተመጣጣኝ ዋጋ በመስጠቱ ትልቅ ችግርን ይቀርፋል ብዬ አስባለሁ። ሁለተኛ ደግሞ ግልጽ የሆነና ኦፕን የሆነ አዳራሽ ስለሆነ ምርት የሚደበቅበትም የሚልበትም ነገር የለም። አምራቹና ሻጩ ከተገናኘ ለህብረተሰቡ የሚቀርበው ነገር ግልጽ ነው ማለት ነው፣ ግልጽ ነው ማለት ነው። ስለዚህ እነዚህ ነገሮች ሰስቴን ማድረግ የነጋዴውም ችግር ነው፣ የመንግስትም ችግር ነው። ችግሩ ለመፍታት ምንድነው? ቁርጠኛ መሆን። ቁርጠኛ ከሆነ ደግሞ እያንዳንዱን ነገር ለህብረተሰቡ የማያገለግልበት ነጋዴው ህብረተሰብ ምንም ምክንያት የለም። የክልሉ የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ገበያ ኢንተርፕራይዝ የገበያ መዳረሻ በ25 ሄክታር ላይ ያረፈና በሶስት ምዕራፎች የሚገነባ ሲሆን ሲጠናቀቅም የንግድ መደብሮች፣ ማቀነባበሪያዎች፣ መጋዘኖች፣ የምርት ጥራት ደረጃዎች መስጫ ላብራቶሪዎች፣ የምድር ሚዛንና የማበጠሪያ ድርጅቶችን የሚይዝ ነው። ለኢቲቪ ራሄል ፍሬው ባህር ዳር። የሩሲያና ዩክሬንን ጦርነት ተከትሎ በአውሮፓና መካከለኛው ምስራቅ አገራት የነዳጅና የምግብ ሸቀጦች ዋጋ በከፍተኛ መጠን መጨመሩ ተገለጸ። በአውሮፓ ሀገራት ያለው የዋጋ ንረትም ወደ 7.5% አድጓል ተብሏል። ይህም በታሪክ ከፍተኛ ሆኖ ተመዝግቧል። በሩሲያ ላይ በርከት ያሉ ማዕቀቦች መጣላቸው በሌሎች የዓለም ሀገራት ላይም ከፍተኛ ተጽዕኖ እየተፈጠረ መሆኑ ተነግሯል። ለአብነት ከሩሲያ ምርቶችን በስፋት በምታስገባው ጀርመን የሸቀጦች ዋጋ ከ20-50% ጭማሪ አሳይቷል ተብሏል። በበርካታ የመካከለኛው ምስራቅ አገራትም በጦርነቱ ምክንያት ከሩሲያና ዩክሬን የሚገባው የስንዴ ምርት በመቀነሱ በባህላዊ ምግቦች ላይ የዋጋ ጭማሪ መከሰቱ ተገልጿል። ይህም በዓለም አቀፍ ደረጃ ከፍተኛ የዋጋ ንረት እንዲፈጠር ምክንያት እየሆነ መምጣቱን የዘገበው ሲጂቴን ነው። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም